ሰላም ለከ ጸሐፌ ራእየ ወንጌል ውስተ አንፈ ኩሉ ጽነወ ማዛ ስብከቱ ከኮል ዮሐንስ ዘንስር አየረ ተዋህዶ ልዑል ሰሪረ ከነዘት ቀዳሚው ቃል ስጋ ኮነ ዋደረ ውስታባል። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ባህረ ጠዋት ነው እያያችሁ ያላችሁት። ልዩ ልዩ መርሃ ግብሮችን ወደ እናንተ አድርሰን የእንግዳ ሰዓታችን ላይ እንገኛለን። በዛሬ የእንግዳ ሰዓታችን እንግዲህ እንግዳ አድርገን ወደ እናንተ የምናደርሰው መምህር ዲበኩሉ ስጦታው ይባላሉ። በጎንደር መንበረ መንግስት ቤተክርስቲያን የአራቱ ጉባኤያት መጽሐፍት ትርጓሜ ምክትል መምህር ናቸው። እንዲሁም ደግሞ በቤተክርስቲያን ውስጥ ያገለግላሉ። ከእሳቸው ጋር የምናደርገውን ቆይታ ወደ እናንተ የምናደርስ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም አባታችን፣ እንግዲህ በዚህ በዐቢይ ጾም ላይ ከሌሎች ቀናት በተለየ የሚደርስ ስብሐተ መሐሌት አለና እነርሱን ብንመለከት መልካም ነው ብዬ አስባለሁ። ከሌሎቹ ቀናት በተለየ በዐቢይ ጾም የሚደረሱ ስብሐተ መሐሌት ወይም ስርአተ መሐሌት ጾመ ድጓና ምዕራፍ በመባል በሁለት ወገን ጠቅለል ብለው ይነገራሉ። ጾመ ድጓ ከዘወረደ ከመጀመሪያው እሁድ ጀምሮ እስከ አርብ ኒቆዲሞስ ያለው ጾመ ድጓና ምዕራፍ ይቆምበታል ማለት ነው። በውስጡ ብዙ ዝርዝር አላቸው፣ ግን ጠቅለል በማድረግ ጾመ ድጓና ጾም ምዕራፍ ወይም ምዕራፍ የሚባል የመጽሐፍት የዜማ ድርሰቶች ይነገሩበታል። በዝርዝር እዝል፣ ግዝ ወይም ግዝ እዝል፣ በተራው ስንሄድ ግዝ እዝል አራራይ በሶስቱ ዜማዎች የተቃኘ ወይም በሶስቱ ዘማዊ ስልት የተቃኘ ዜማ በዚህ ውስጥ በጾመ ድጓ እና በምዕራፍ ውስጥ ያሉትን ቃላት በማውሳት በማውጣት ሊቃውንት ያመሰግኑበታል። በውስጡ እስመ ለዓለም የሚባል ቃል አለ፣ አራራይ የሚባል ቃል አለ፣ ሰለስት የሚባል ዜማ አለ፣ መስተጋብ እዝልና ግስ አለ፣ አርያም የሚባል ዜማ አለ። በእነዚህ በዜማ ስልቶች ዐቢይ ጾም በዐቢይ ጾም ውስጥ በእነዚህ ስርዓተ ወይም ስርዓተ ማህሌት ይመሰግናል ማለት ነው። እግዚአብሔር ጠቅለል ብሎ ምዕራፍ ያለው ምዕራፍ ማረፊያ ማለት ነው። በውስጡ ሊቃውንቱ እያረፉ እያረፉ ወይም የዜማው ስልት ምዕራፍ ማረፊያ ስላለው ምዕራፍ ተብሏል። ጾመ ድጓ የድጓ ጾም ወይም ድጓ ጾም የጾም ድጓ ድጓ ብለን ስናጠብቀው ስብስብ ማለት ነው። ስብስብ ይሄ ቃሉ ድጓ ወይም ምዕራፍ ከብሉይ ከአዲስ ከሊቃውንት ተወጣቶ የተቀናበረ በቅዱስ ያሬድ አቀናባሪነት ሰብሳቢነት ስለተሰበሰበ ድጓ የሚለውን ጥምር ቃል ተናግረውታ ስም ሰጥተውታ ድጓ በማለት ማለት ነው። ሳይጠብቅ ደግሞ ድጓ ካለ ደግሞ ድጓ መቀነቷ፣ ውበቷ እናቶቻችን ዛሬ መቀነት የለም እንጂ ወገባቸው የሚታጠቁበት ድግ ወይ መቀነት ይባላል። እና ይህ መጽሐፍ ጾም ድጓ የሚባለው ምዕራፍ የሚባለው የቤተ ክርስቲያን ትጥቋ ነው፣ ውበቷ ነው፣ እግሯም ነው፣ እጇም ነው፣ ጆሮዋም ነው፣ አይኗም ነው። የምትመሰግንበት ማለት እግዚአብሔር የምታመሰግንበት ከእግዚአብሔር ጋር የምትገናኝበት ቤተ ክርስቲያን ማለት ምእመናን ናቸው። ቤተ ክርስቲያን
የመጀመረው የመጀመረው ትርጉም ቤተክርስቲያን ህንጻውን ብንለው ሁለተኛው ትርጉም ደግሞ ምእመናን ስለሆኑ ምእመናን ከፈጣሪያቸው ጋራ የሚገናኙበት እግዚአብሔርን የሚያመሰግኑበት የዜማ ስልት ስለሆነ ድጓ መቀነቷ ውበቷ መታጠቂያዋ ነው ሲል ቅዱስ ያዕቆብ ጾመ ድጓ ስብስብ ብሎ በሁለት ቃል ይህን ቃል አስቀምጦታል ማለት ነው። ምዕራፍ እንዳልኩተኝ ማረፊያ ማለት ነው። ይህን ይነገራል በዐቢይ ጾም ውስጥ። መልካም አባታችን፣ እንግዲህ ሌላው በዐቢይ ጾም ወቅት ከሚከወኑ አንደኛው ክዋኔዎች መካከል አንዱ የዳዊት ማስተዛዘል ነውና ዳዊት ማስተዛዘል ምን ማለት ነው? ክዋኔውስ እንዴት ይመስላል? ስርዓቱን ብንመለከት ዳዊት ማስተዛዘል ለምሳሌ እኔ ዳዊትን ይዤ ብዙ ሊቃውንት አሉ እኔም ዳዊት ይዣሉ እነሱም ዳዊት ይዟል ወይም በቃላቸው አንደኛው ሲያስተዛዝል ፈካሬ ዘጻርቃን ወዛጣን መዝሙር ዘዳዊት ሃሌሉያ ብልጅ ያስናገር ሌሎች ሊቃውንት ደግሞ ብዙ በሲዘ ሆረ በመከራሲያን ብለው ሁለተኛው መስመር ይናገራሉ። ወዘይ ቆመ ወሰፍኖ ተሃጣን ስል እኔ ደግሞ እኔ እንድስል እነሱ ደግሞ ወዘይ ነበረ ወሰመ ነበር መስተሳርቃን ብለው ሌሎች ሊቃውንት እኔ እየመረው እነሱ እየተከተሉ ይሄዳሉ ማለት እንዴ ያለ በተራው ያስተዛዘሩ ወይም እየተዛዘለ ስለሚሄድ ማስተዛዘለ አለ ይባላል ወይም አለ። ይነንም ዛሬ ቀድሞ ቅዱስ ያሬድ ዳዊት ኢየሱስ ስለሆነ ማስተዛዘሩም ከሱ የመጣ ነው። 150ውን ዳዊት እሱ ባለ ጊዜ ከመካከል ሆኖ መዘምራኑን 288 መዘምራን ነበሩት ይላል ዳዊት። እነሱን ያንዱ ሰዓት 12 ያንዱ ሰዓት 12 24ቱን ሰዓት ከአራት ከፍሎ ያስደርሰው ነበር። እሱ ባለበት ጊዜ ከመካከል ሆኖ ያስደርሰዋል። እሱ በሌለ ጊዜ ደግሞ እነዚህን መዘምራን የሚመሩ አራት አለቆች ነበሩ። እነሱም ኤማን ይባላል አንደኛው፣ ሁለተኛው ቆሬ፣ ሶስተኛው አሳፍ፣ አራተኛው ኤዶትም ይባላሉ። እነዚህ እንዳለቃ ሆነው ዛሬን ቀየታ ግራየታ ተብለው ተሰይመው ያሉን በቤተክርስቲያን ውስጥ ያሉን መዘምራን እንደሚመሩት ሁሉ እሱም እነዚህን ሹሞ ዳዊቱ እንዲደገም ለሀገር ምረት በረከት እንዲወርድ ያደርግ ነበረ ዳዊት እና ከዳዊት ተያይዞ ከዘመነ ብሉይ ተያይዞ የመጣ ነው። ቅዱስ ያሬድ ያንን በመያዝ ነው የብሉይና የአዲስ መምህር ስለሆነ ቅዱስ ያሬድ ሁሉም ስለሚያውቅ ያን አምጥቶ ከዚህ በዘመነ አዲስ እንዲተዛዘል አድርጓል ማለት ነው። ምናልባት እዚህ ላይ በዐቢይ ጾም ላይ ይሄ ክዋኔ የሚደረግበት የተለየ ምክንያት ይኖር ይሆን አባታችን? አዎ አለው። በዐቢይ ጾም በጾመ ድጓና በምዕራፍ ነው የሚገለገል። ምክንያቱም ይሄ ዕለት የሐዘን የጾም የንሳ ከተለያየ እነዚህ የፍቅር የትትና ዕለታት ናቸው። የምንደስበት አይደለም ስጋችን የምናደክምበት ከፈጣሪችን ጋር የምንገናኝበት ዕለታት ወሮች ወይም ሳምንታት ስለሆኑ በጾም ነው። ከወሮ ጸናጽል የደስታ የሰርግ በሚደረግበት ጊዜ እንደገና ስርዓተ ማኅሌቱ በመቋሚያ በመጸናጽል በሚደረግበት ጊዜ በዚህ ወይም በክብረ ቅዱሳን በክብረ በዓል የሚወረብበት ዕለት የሚመሰግንበት ዕለታት ስለሆኑ በዐቢይ ጾም እንትን ከበሮ አይመጣም። ጸናጽልም እነ ጸናጽልና ከበሮ ይቀመጣሉ። ታሽገው ነው ዝም ይባላል። እንዲያውም ስም አላቸው። አርምሞ ዝም ማለት ልሳና አርምሞ ልሳን እየተባለ የልሳን የአንደበት ዝም ማለት እየተባለ ለከበሮና ለጸናጽል ይነገርላቸዋል። በዚህ በዐቢይ ጾም ስርዓቱን መግቦቱን አለቅነቱን ይዞት
የሚያጅ መቋሚያ ነው። በመቋሚያ ነው የሚጸነጸልም ስርዓቱም የሚፈጸም እና ያዝን እለት ስለሆነ ጌታችን ኢየሱስ ክርስቶስም ከቆመ ሳይቀመጥ ከዘረጋ ሳያጥፍ ሳይበላ ሳይጠጣ አዝኖ ጠውልጎ ነው የጾመውና ያዝን የእሱን ጾም በማስታወስ እሱ ያደረገውን ስርዓተ ጾም በማስታወስ ስለምናመሰግን ጽናጽና ከበሮ የለም ማለት ነው። መልካም አባታችን፣ እንደው ከአብይ ጾም ጥያቄዎች ይወጣ ብዬ በአንድ ወቅት አንድ የዜማ ሰው እንግዳ አድርገን ጋብዘን ነበርና ስለ ቅዱስ ያሬድን የቤተክርስቲያናችን የዜማ ሊቅ ቅዱስ ያሬድን የዘከርንበት ዝግጅት ነበርና እዛ ላይ እንደው የዜማ ሽግግሩ ላይ ስጋት አለኝ እንደው ባለው ልክ እየመጣ አይመስለኝም ሲል የቅዱስ ያሬድ ሽግግር ላይ እንደው ትንሽ ስጋት እንዳለው ነግሮ ነበርና እርሱ እንዴት ያዩታል? የቅዱስ ያሬድ ዜማ አሁን በመጣው ልክ ሽግግሩ እንዴት ያዩታል? በተለይ እንግዲህ በአንድ ወቅት በቴሌቪዥን መስኮት የጸሎት ስርዓት ሲተላለፍ የታዩ ነገሮች ነበሩና ያን መሰረት አድርጎ እንደው ስጋት አለኝ የቅዱስ ያሬድ ዜማ ሽግግር ላይ እንደው በደንብ ቢሰራበት ሲል ሐሳብ ሰጥቶ ነበር። እንዴት ያዩታል? ይሄ አባታችን አሁን ያለው የቅዱስ ያሬድ እንደጠበቀ ቅዱስ ያሬድ እንደሰጠን እየተላለፈ እየመጣ ነው ብለው ያስባሉ? ካልሆነስ ደግሞ ምን መደረግ አለበት? እንደ ሰው ሰውኛ ስናስበው ይህን ዜማውን የቅዱስ ያሬድ ስርዓተ ዜማውን ሁሉን ነገር ይዘው የሚገኙ በገጠር ያሉ የአብነት መምህራን ናቸው፣ ሊቃውንት ናቸው። እነሱ የአመት ልብስ የዕለት ጉርስ ከማጣታቸው የተነሳ የዕለት ጉርስ የአመት ልብስ ለማግኘት እህል ወዳለበት ወርቅ ወዳለበት ወደ መሀል ሀገር ወደ ክፍለ ሀገር ወደ ታላላቁ ከተሞች በመግባት ያንን የነበሩበትን አስተምሮ ትተው ስለሄዱ ትንሽ ቀዝቀዝ ብሎ ይታያል። እንደ ቀድሞ አይደለም። ቀድሞ እየተራቡ እየተጠሙ ጥሬ ቆርጥመው ውሃ ጠጥተው ደበሎ ለብሰው እንደኛ ዛሬ አሸብርቀው አይደለም ያስተምሮ የነበረ። ይህ ሁሉ ታግሰው ነው። የሌሊቱን ቁር የቀኑን ሀሩር ታግሰው ሁሉ መከራውን ታግሰው ከእግዚአብሔር ጋር ተገናኝተው ይኖሩ ነበር እና ከዚያ አንጻር ስናየው ቀዘቀዘ እንለዋል። እኔ ግን ሰውየው የተናገሩትን ባልቃወም ለቤተ ክርስቲያን እግዚአብሔር ሁሉንም ነገር የሚያስተካክሉት እንደ በዚያ ከይርማ ብንሄድ ዘንድሮ ኮረና ኢትዮጵያ ላይ ጥፋት ነው ከድህነት አንጻር የተነሳ እየተባለ ተወርቷል። እንደ ወሬ ቢሆን እስካሁን ከገጸ ምድር እንጠፋ ነበር። አሁን የቅዱስ ያሬድ አለ ተሰውሮ ስላለ ያለ ውድ በግድ እያስወጣ ከእናቱ እቅፍ እያስወጣ እንዲማር ያደርገዋል። የሚበላውም ምእመናን ጥሩ ናቸው እንዲያደርጉ ቢሏቸው ያደርጋሉ። ስንፈቱ ከኛ ነው። ከምእመናን ጀምሮ ከሊቃውንትም ጀምሮ ከልሂቅ እስከ ደቂቅ ያለው የቤተ ክርስቲያን ልጅ የተባለው ሁሉ እኒህ ሊቃውንት በምግብ በልብስ ምክንያት አስተምሯቸውን ጉባኤያቸውን ፈተው እንደሄዱ መርዳት ነው። ከቻልን ጉባኤ አይፈታም እስከ ዕለተ ምጽአት ድረስ ይካሄዳለኝ አለ የቤተ ክርስቲያኑ አምላክ የኢትዮጵያ አምላክ ማለት እችላለሁኝ። ይጠብቃታል ማለት ነው። ቅዱስ ያሬድን በረድኤት ስለሚጠብቀን ይቀጥላል። ትንሽ ቀዝቀዝ ብሎ ሙቆ የነበረው ትንሽ ቀዝቀዝ ብሎ ይታይ ይችላል። ደምቆ የነበረው እንዲሁ ደበስ ብሎ ሊታይ ይችላል እንጂ ይቀጥላለኝ። ግን ይቀጥላል እያነ ዝም ማለት የለብንም። እኛ አብረን መታገል አለብን ማለት እወዳለሁ። መልካም መምህር፣ እንግዲህ የቅዱስ ያሬድን ዜማ ጠብቆ የማሻገር የሁሉም ኃላፊነት ነው። ሁሉም እንግዲህ ቤተ ክርስቲያን ውስጥ ያለ የሚመለከተው ሁሉ የራሱ ሚና መኖር አለበት። ቀደም ሲል እንዳሉት በተለይ ግን ሰንበት ፍሬቶች ያላቸው ሚና ምን መምሰል አለበት? የቅዱስ ያሬድን ዜማ ጠብቆ ከማሻገር አንጻር እንዲሁም ደግሞ ሌሎች በቤተ ክርስቲያኑ የተለያዩ የአገልግሎት ዘርፍ ላይ ያሉ ደግሞ ሰዎች፣ ሊቃውንቱ፣ መምህራን ድርሻቸው ምን መሆን አለበት የሚለውን ብናይ የቤተ ክርስቲያን ነገር ሲነሳ ሁሉ ነው። እገሌ ወገሌ አይባልም። ሕፃን ደቂቅ አይባልም። ከላይ ከራሷ ከቤተ ክርስቲያን ራስ ጀምሮ ከታች እስከ ዘበኛ እስከ አጻዊ ሆት ጀምሮ ያለው የቤተ ክርስቲያኒቱ የማዕርግ ደረጃ
እንደገና ከታች ከመምህራን ድረስ ወርዶ ሁሉን ይህንን ሊጠብቁ ይገባል። ሰንበት ትምህርት ቤቶች ውስጥ እነሱ በቤተክርስቲያን ተገኝተው መንፈሳዊ ትምህርት ስለሚማሩ ለእነሱ እነሱ ባላቸው እንደ ስራ ድርሻቸው ዜማውን ማጥናት። አሁን ራባ ዜማ ይመጣ ይባላል። አራተኛው ዜማ ነው ሰንበት ተማሪዎች ወይም ሰንበት ትምህርት ቤቶች የሚያዘሙ። እርግጥ አለው አንዳንድ ጣዕመ ዜማ በውስጡ ሁሉም ባይሆን ከቅዱስ ያሬድ የሚያገናኘው አለ። ግን ወደ ቅዱስ ያሬድ ገባ ብለን አማርኛም ሆነ ግዝም ሆነ ከቅዱስ ያሬድ በግዝም በእዝልም በአራራይም የተቃኘውን በመንፈስ ቅዱስ የተደረሰውን ድርሰት ሰንበት ትምህርት ቤቶች ቢማሩት ቢያውቁት ቢያጠኑት ድርሻቸውን ይወጣሉ። በዚህ መንገድ ቢሄዱ ማለት ነው። ያኛውም ባለበት እንዳለ ሆኖ መጥቷል። እግዚአብሔርን የገለጸው አንቃወምም። እግዚአብሔር ገለጸው ነው የሰጠው። ለሁሉም የሚገልጽ በሰማይም ላለውም በምድርም ላለውም በየሸንተተው በየየውሱ በየባህሩ ላለው ሁሉ ፍጥረታት የሚገልጽ ለእያንዳንዱ ሀብት ሰጥቷልና ይሄ ባለው እንደጠበቀው ሆኖ የቅዱስ ያሬድን ጣዕመ ዜማ ደግሞ ሰንበት ትምህርት ቤቶች ጠለቅ ብለው ቢያውቁት ከህፃነታቸው ጀምሮ ስራ መስራት ካለብን ወይም እነሱ ሰንበት ትምህርት ቤቶች ይህንን ለማሻገር ምን ስራ አለባቸው የሚለውን ነገር ካየነ ከህፃነት ጀምረው ጣዕሙን የዜማውን ጣዕም እየለመዱት እያደጉ ቢሄዱ ኋላ ለመያዝም ለማጥናትም ለትውልድ ለማስተላለፍም አይቸግራቸውም። ግን ካደግን በኋላ አጥንታችን ከበሰለ በኋላ አፋችን ሌላ ነገር ከለመደ ሆዳችን ሌላ ነገር ካጣጠመ በኋላ ያንን ዜማ ና ንቅመስ እንያዝብን አይያዘንም። እና ከህፃነት ጀምረው ስርዓት እየተማሩ ዜማውን እየተማሩ ከውዳሴ ማርያም ውዳሴ ማርያም መጠናት አለበት። በእዝል መስተጋ የሚባለው ቃል፣ በግዕዝ መስተጋ የሚባለው ቃል፣ አዚያም አርባይት የሚባል ዜማ አለ፣ ሰለስት የሚባል ዜማ አለ፣ አርያም የሚባል ዜማ አለ። ያ ወደ ጾመ ድጎ እስመላለሙ ሁሉ እያመጡ ሌላ ይህን እባክህ ድረስልኝ ወይም አቀናብርልኝ አያይዝልኝ ከማለት የቅዱስ ያሬድ የደረሰው በመንፈስ የተደረሰው የተቀናበረው ቃል አለ። ያን አውጥቶ ከሊቃውንት ጋር ውሎ መማር ቢገባ ወይም ብንማረው ጥሩ ደረጃ ወይም ይህንን ስርዓተ ትምህርት እስከ ዕለተ ምጽአት የማድረስ አቅም ሊኖረን ይችላል፣ ይህን ብናደርግ ማለት ነው። ሌላው ሊቃውንት መምህራን በማስተማር ሰባካያንም በመስበክ ምእመናንም ለሊቃውንት ጉርሱን ልብሱን ባላቸው በተቻላቸው በአቅማቸው በተሰጣቸው ሀብት በመርዳት እያንዳንዱ ፍጥረት ክርስቲያን የተባለ ሁሉ በየደረጃው መስራት አለበት። የሚጀምረው ከፓትርያርኩ ጀምሮ እስከታች ያለው ሁሉ ትኩረት ሊሰጠው ይገባል ብዬ ጠቅለል በማድረግ ይህንን ቃል መናገር እፈልጋለሁ። መልካም አባታችን፣ እንግዲህ ጥያቄዎቼን እያገባደርኩኝ ነው። በስተመጨረሻ ግን እንደው ያው ዜማን አነሳን፣ ብዙ ነገር አነሳንና ዜማን አንስተን ደግሞ በዐቢይ ጊዜ ከሚባሉ እንደው አንድ ዜማ አባታችን እንዲሉልን መጠየቅ የተገባ ነው እያምናለሁኝና አንድ ዜማ ቢሉልን። እሺ፣ ዜማዎቹ ሶስት ናቸው፣ ግዕዝ፣ እዝል፣ አራራይ። ሶስቱም ዜማዎች ድምጽ እንኳን የለኝም፣ የተሰጠኝ ያን እገልጣለሁ። አሌሉያ ዘወረደ እምላእሉ አይሁድ ሰቀሉ ወሚመይ ያእመሩ ለእግዚአብሔር
ሲአኩሉ ዘየሃዩ በቃሉ ይላል። ይሄ ግዝ ይባላል። እዝል ሀ ገብረ መድኃኒተ በማእከለ ምድር ወተሰቅለ በእንቲአነ ብርሃን ዘእምብርሃን መድኃኒቶሙ ለጻድቃን አምላክ ዘይሰሪ ኃጢአተ እዝል ይባላል። ይህን ሃሌሉያ አክብሩ ሰንበተ ተገበሩ ጽድቀ ዝግቡ ለክሙ መዝገበ ዘበሰማያት ሀበጻጽያ መስኖ ወእይረክቦ ሰራቂ ድል ዋኒክሙ ንበሩ ዘበላእሉ ሃልዩ ሀበሃሎ ክርስቶስ መጨረሻው ዘማራራይ ማለት ነው። ግዝ ግዙ በዐቢይ ይመስላል፣ እዝሉ ደግሞ በወልድ ይመስላል፣ አራዩ በመንፈስ ቅዱስ ይመስላል። እሺ፣ መልካም አባታችን፣ ድንቅ ነው። መቼም ጥሩ ጊዜን ሰጥተውናል። በጣም እግዚአብሔር ያክብር ለድሜ ስጥልን፣ እናመሰግናለን። ምናልባት እኔ ጥያቄዎቼን ጨርሻለሁ። በስተመጨረሻ ግን ያው ከመጣው አይቀር ባስተላልፍ እንደው ሚሉት መልእክት ካለ እድሉን ልስጥዎት። የማስተላልፈው መልእክት ምእመናን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆኑ ሁሉ ሃይማኖትንና ምግባርን አጽንተው በያሉበት በየስራ መስካቸው ሆነው እግዚአብሔርን እያመሰግኑ እግዚአብሔርን እያመለኩ ጾምን በመጾም ጸሎት በማድረግ ትህትናን በመስራት ፍቅርን በመያዝ ምጽዋት በመጽዋት እንዲኖሩ ወጣቶችም ወደ ቤተክርስቲያን እንዲመጡ እንዲጾሙ በጉብዝና ወራት ፈጣሪን አስብ ይላልና መጽሐፍ እያንዳንዳችን የተሰጠንን እድሜ በጎ ስራ እንድንሰራበት እግዚአብሔር የሚወደውን ነገር እንድናደርግበት ስል ለታላቁም ለታናሹም ለወጣቶችም ለህፃናቱም ያለኝ መልእክት ይህን እንዲሰሩ መልእክት ማስተላለፍ እፈልጋለሁ። መልካም። በድጋሚ መምህር ጥሪያችን አክብረው መጥተው ከኛ ጋር ጥሩ ጊዜ ስላሳለፉ በእውነት እግዚአብሔር ያክብርልን፣ እድሜ ይስጥልን፣ እናመሰግናለን። በሌላም ጊዜ የዳግም እንደምንገናኝ ተስፋ አደርጋለሁኝ። በሌላ ርዕስ እግዚአብሔር ይስጥልኝ። የተከበራችሁ ተመልካቾቻችን ከመምህር ዲበኩሉ ስጦታው ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሰላም።